በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የማይታይ አገልግሎት የሚል ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 36 እስከ 37 ያለውን በጸሎት መንፈስ ሆነን እናነባዋለን። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሁና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አጽናፈ ዓለሙን በዓይን ጥቅሻ የምታዝ የምትቆጣጠር እግዚአብሔር፣ እጆች የማይደርሱበት ግዛት የሌለ ምሉ በኩለሄ የሆንከው ቅድስት ሥላሴ አንድ አምላክ እናመሰግንሃለን። ስለሰጠህን ስለዚህ ጊዜ በጎም ስለሆነው ስለአንተ በረከት እናመሰግንሃለን። በዚህ ቀን ስላደረግከው መልካም ነገር፣ በልደት ወደዚህ ዓለም ስለተቀላቀሉ፣ በሞትም ደግሞ ወደ ዘላለም ቤት ስለተሰበሰቡ፣ አጥተው ስላገኙ፣ አግኝተውም ስላጡ፣ ስለተሾሙ፣ ክብረትም ስላገኙ፣ ከደዌ ዳኛ ከአልጋ ቁራኛ ተላቀው ትንሣኤ ስላገኙ፣ ከስደት ተመልሰው ከቤተሰቦቻቸው ስለተቀላቀሉ ሁሉ ምስጋና እናቀርብልሃለን። አምላካችን እግዚአብሔር ሆይ በጎነትህን ደግሞ አብዝተህ በዚህ ማለዳ ደገኛውን ስምህን እንድንጠራ በፊትህም ብርሃን ደግሞ ደስ እንድንሰኝ ስለፈቀድክ ተመስገን። እግዚአብሔር የዘመናት አምላክ ሆይ እንደ ቸርነትህ ለባሪያዎችህ በሾምከን ባስቀመጥከን ስፍራ ሁሉ በታማኝነት እንድናገለግልህ ጸጋህን አብዛልን። ያንተ የሆነውን መልካምነት ሁሉ አልብሰን፣ ቤታችንን ጓዳችንን ሁሉ ፈውስልን። የምናቃስትበትን ነገር ሁሉ ለዘላለም ሻረው። ጌታ ሆይ እንደ ቸርነትህ የልቦናችንን መሻት ሁሉ እንደ መሻት ፈጽምልን። ለእኔ ለባሪያህ የምናገርበትን ጥበብም አቅምም ለእነዚህ ለባሪያዎች የሚሰሙበትን ማስተዋልም አቅምም በስም ለተጠሩት ክርስቲያኖች ሁሉ እንደ ቃልህ የምንኖርበትን ጸጋ ከጸባኦት ላክልን። ኢትዮጵያ ሀገራችንን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ከመመስገኛ አደባባይ ከአርያም ሆነ በአይነ ምሕረት ተመልከታት። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የማይታይ አገልግሎት። ይቺ ዓለም በሚታዩና በማይታዩ ፍጥረታት የተሞላች ዓለም ናት። የሃይማኖት ጸሎታችንን ስናየው የሚታየውንና የማይታየውን በፈጠረ በአንድ አምላክ እናምናለን የሚል ነው። የሚታየውንና የማይታየውን የፈጠረ ሲባል የሁሉ አስገኚ እግዚአብሔር ነው ማለት ነው። ይሄ ብቻ አይደለም፣ ነገሥታት ሁሉ በውክልና ያስተዳድራሉ። እርሱ ግን በባህሪው ገዢ ሆኖ የፈጠረውን ዓለም ያስተዳድራል። የሚታይና የማይታይ ፍጥረታትን በፈጠረ በአንድ አምላክ ሲባል በጥንት ዘመን የተነሱ ግኖስቲካውያን የሚባሉ የስህተት አስተማሪዎች ምንታዌ አማልክትን 2 አማልክትን ይከተሉ ነበረ።
እንደነርሱ አስተሳሰብ ሁለት አማልክት አሉ። አንዱ ልዑል ነው፣ አንዱ ትሁት ነው። ልዑሉ ከፍ ያለ የማይታይ ሲሆን የማይታየውን ፍጥረት ያስገኘ ነው። ትሁቱ ወይም ትንሹ አምላክ ግን የሚታይ ሲሆን የሚታይ ፍጥረታትን ያስገኘ ነው። ስለዚህ ልዑሉ ቅዱስ፣ ትሁቱ ደግሞ እርኩስ ነው። የሚታዩ ነገሮች ከእርኩሱ አምላክ የተገኙ ስለሆኑ እርኩስ ናቸው ብለው ያስተምሩ ስለነበረ በኒቅያ ጉባኤ በ325 ዓመተ ምህረት 318 የቤተ ክርስቲያን ሊቃነ ጳጳሳት ሁሉን በፈጠረ የሚታየውና የማይታየውን ባስገኘ በአንድ እግዚአብሔር እናምናለን ብለው ደንግገዋል። ይቺ ዓለም በሚታይና በማይታይ ስርዓት የተዋቀረች ዓለም ናት። ከገዛ ተፈጥሯችን እንኳ ስንመለከት የማይታይ ማንነት አለን፣ የሚታይ ማንነትም አለን። እንደውም የሚበዛው እኛነታችን ወይም የሰውነት ማዕከላችን ያለው የማይታየው ስፍራ ላይ ነው። የማይታየው ማንነታችን የሚታየውን ማንነት ያስተዳድረዋል። የማይታየው አስተሳሰባችን ምንጭ ነው። የሚታየው አካላችን ደግሞ ሎሌ ነው። ዓለሙንም ስንመለከተው የሚታዩ ተራሮችና የማይታዩ ነፋሳት አሉ። ስለዚህ ይህ ዓለም በሚታይና በማይታይ መንገድ የተዋቀረ ዓለም ነው። አንድ መንግስት ብላችሁ ስታስቡ የሚታይና የማይታይ መዋቅር ያለው ነው። ፖሊሱን ስትመለከቱ የመንግስት ሰራዊት ነው። እናንተ ደግሞ የማትመለከቱት የደህንነት ሰራዊት አለ። ስለዚህ አንድ መንግስት የሚጠበቀው ህዝቡንም የሚጠብቀው በሚታይና በማይታዩ ጠባቂዎች ነው። ቤተክርስቲያንን ስትመለከቷት ቤተክርስቲያንን የሚመሩ መሪዎች አሉ፣ የሚታዩ። የማይታየው የቤተክርስቲያን ራስ ኢየሱስ ክርስቶስም አለ። ቤተ ክርስቲያንን ስትመለከቱ የሚጠብቋት መንፈሳውያን አገልጋዮች አሉ፣ እንደዚሁም ደግሞ ቅዱሳን መላእክትም አሉ። ስለዚህ ህይወት በሚታይ እና በማይታዩ ስርዓቶች የተዋቀረች ናት። ይህ ብቻ አይደለም። አንድ ግዙፍ ፎቅን ስትመለከቱ፣ አንድ ግዙፍ ህንፃን ስትመለከቱ የሚታይና የማይታይ ማንነት አለው። የሚታየው እኛ የምናየው ነው። ህንፃውን ግን የተሸከመው የማይታየው ብረት ነው። እንደውም የሚታየው ነገር የጸናው በማይታየው ነው። ለዚህ ነው ሐዋርያው ምንድን ያለው? የሚታዩ ነገሮች ሁሉ ምንጫቸው የማይታየው እግዚአብሔር ነው። ዕብራውያን ምዕራፍ 11 ቁጥር 3 ስናነብ እንደዚህ ነው የሚገልጽልን። ልክ በዚሁ ምሳሌ መሰረት የማይታይ አገልግሎት አለ። ነቢዩ ዳዊት ያለውን ትንሽ ላስታውሳችሁ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ልብ አድርጉ። እግዚአብሔር ቤት ይሰራል እናንተ አቁሙ አይደለም የሚለው። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እኔ ገነባለሁ የሚታይ ገንቢ፣ የማይታየው ገንቢ ደግሞ እግዚአብሔር ነው። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። ስለዚህ የሚታዩ ጠባቂዎች አሉ፣ የሚጠብቁትን ደግሞ የሚጠብቅ የማይታይ ጠባቂ አለ። የዚች ዓለም ዕድሜ የሚረዝመው በሚታይና በማይታይ አገልግሎት ነው። የዚች ዓለም ዕድሜ የሚረዝመው በሚታይና በማይታይ አገልግሎት ነው። ወገኖቼ፣ የአደባባይ አገልግሎቶች ውጤታማ የሚሆኑት የስውር ረዳቶች ካሉ ብቻ ነው። አገልግሎቱን በጸሎት የሚደግፉ ካሉ ብቻ ነው። በአደባባይ ላይ የምታዩቸው ውጤታማ ሰዎች ለውጤታማነታቸው
የማይታየው ትዳራቸው አስተዋጽኦ አድርጓል። ስለዚህ የሚታዩ ነገሮች ሁሉ የቆሙት በማይታየው ነገር ነው። እንደውም በዚህ ዓለም ላይ በጣም የሚያስፈልገው ዋናው ነገር መሰረታዊው ነገር ምንድነው ስንል የማይታየው ነገር ነው። አዎ ወገኖቼ አንድ ምርጫ መምረጥ አለብን። ትልቅ መባልንና ትልቅ መሆንን። ትልቅ መባል የደጋፊ ጉዳይ ነው ወገኖቼ፣ የደጋፊ ጉዳይ ነው። ትልቅ መሆን ግን የምርጫ ጉዳይ ነው። ትልቅ መባል በአደባባዩ መሙላት ነው፣ በዚህም መገኘት ነው። ትልቅ መሆን ግን የልብ ሰው መሆን ነው። ትልቅ መባል የሰዎች ድጋፍ ነው። ትልቅ መሆን ግን በእግዚአብሔር መባረክ ነው። ስለዚህ መምረጥ ያስፈልገናል። ትልቅ መባል ወይስ ደግሞ ትልቅ መሆን? ትልቅ መባል የሚታይ አገልግሎት ነው። ትልቅ መሆን ግን የማይታየው አገልግሎት ነው። የሙሴን እናት እስቲ ትንሽ እናስታውሳት። ሙሴ በዓለም ላይ ከተነሱ ነፃ አውጪዎች አንዱ ነው። የሙሴ ነፃ ማውጣት ድንቅነቱ ምንድን ነው ስንል የመጀመሪያው ቀዳሚ ነው። ከዛሬ 3000 ዓመት በፊት ስለ ነፃነት የታገለ ነው። ልዩነቱ ምንድን ነው ስንል በጦር መሳሪያ ሳይሆን እግዚአብሔር ባለበት በትር ነው ህዝቡን ነፃ ያወጣው። ደም ተቃብቶ አይደለም፣ የእግዚአብሔርን ስም ጠርቶ ህዝቦችን ነፃ ያወጣ ሰው ነው። እስከ ዛሬ ድረስ ሙሴ የከበረ መስፍን ነው፣ የከበረ ነቢይ ነው። እንደውም ሊቀ ነቢያት ነው የሚባለው። ከእግዚአብሔር ጋር አፍ ለአፍ የተነጋገረ ሰው ነው። ይህንን ታላቅ መስፍን፣ ይህንን ታላቅ ነቢይ ሊቀ ካህናት አሮንን የቀባ ሰው ነው። ይህንን ታላቅ ካህን ለዚህ ያዘጋጀችው እናቱ ነች። የማትታየው እናቱ፣ ስሟንም ማናውቃት እናቱ። ስም የለሾች ስም ያላቸውን ይወልዳሉ። ወገኖቼ እኩሽና ተቀምጠው ለአደባባይ ያሰናዳሉ። ለምን? ይህ ዓለም የቆመው የሚታየው አገልግሎት መሰረቱ የማይታየው አገልግሎት ስለሆነ ነው። ሁሉ ሰው የሚሻማው ለሚታየው ነገር ነው። መሰረታዊውና ትልቁ ነገር ግን የማይታየው አገልግሎት ነው። ኤልሳዕ ነቢይን ሁላችሁ ታስታውሳላችሁ። ሁለተኛ ነገሥት ምዕራፍ 4ን መግለጽ ስትጀምሩ፣ ምዕራፍ 5 ላይ ስትሄዱ ንዕማን የተባለ አንድ የሶሪያ የጦር አዛዥ ጀነራል፣ የሶሪያ የጦር መሪ፣ በጀግንነቱ የታወቀ ሰው፣ ነገር ግን ለምጻም የነበረ ሰው። ጀግና ነው፣ ባለጠጋ ነው፣ በንጉሱ በህዝቡ የተወደደ ነው፣ ለሀገራቸው የነፃነት ዘብ ነው። ግን ይህ ሰው ለምጻም ነበረ። ከዚህ በሽታ ለመዳን ያላደረገው ነገር የለም። ክብር አያድንም ወገኖቼ፣ ዝና አያድንም፣ ገንዘብ አያድንም። በሐሳባችሁ ላይ ካላሰበበት ሐሳባችሁ ከንቱ ነው። በገንዘባችሁ ላይ እግዚአብሔር እፍ ካላለበት ገንዘባችሁ ከንቱ ነው። ልብ አድርጉ። መድኃኒትም ቢሆን መዳኛ ነው፣ አዳኙ እግዚአብሔር ነው። ምክንያት ነው፣ ፈዋሹ አንድ አምላክ ነው። ይህ ሰው ሞከር አልቻለም። በቤቱ የምትኖር አንዲት ምርኮኛ የቤት ሰራተኛ ከኩሽና ወጣ አለችና እመቤቷን እመቤት ይሆ ያለቻት፣ አቤት ጌታዬ እኮ እስራኤል ምድር ካለው ከነቢዩ ከኤልሳዕ ቢገናኝ ከዚህ ለምጹ ይፈወስ ነበረ። የፈውስ ድምፅ መስማት ለዚያ ቤት ብርቅ ነው ወገኖቼ፣ ብርቅ ነው። ልብ አድርጎ ወገኖቼ፣ ለምጽ የሚባል ነገር እንዴት እንደሚያደክም በዛ ውስጥ ያለፉ ሰዎች ናቸው የሚያውቁት ወገኖቼ። ያውም ደግሞ ይህ ሰውዬ ሁል ጊዜ በአደባባይ የሚታይ ከንጉሱ አጠገብ የሚቆም ነው።
ከዚህ በሽታ መዳን በጣም ይፈልጋል። ስለዚህ የፈውስ ድምጽ ሲሰማ ያቺ ሚስት ለባሏ ነገረችው። ባልየው በቀጥታ ለንጉሱ ነገረ። ልባርኩ የኩሽናው ወደ ቤተ መንግስት ገባ። ከዚያ በኋላ ንጉሱ ደብዳቤ ለእስራኤል ንጉስ ላከ። ኩሽና ተቀምጣ ሁለት መንግስታትን አገናኘች። ጎበዝ ዲፕሎማት ለመሆን ወገኖች የኩሽናን በቂ ነው። ትልልቅ ቢሮዎች አይደለም የሚያስፈልጉት፣ ትልቅ ልብ ነው የሚያስፈልገው። ወገኖቼ ቦታው አይረዳም። እቦታው ላይ ተቀምጠው በሚሊዮን ሰዎች የጨረሱ ሰዎች አሉ። ወገኖቼ እኩሽና ተቀምጠው ደግሞ ያዳኑ ሰዎች አሉ። ደብዳቤ ለንጉሱ ጻፈ። ንጉሱ ባነበበ ጊዜ የሶሪያ ንጉስ ሊተናኮሉኝ ፈልጎ እንጂ እኔ ነብይ ነኝ፣ መድኃኒት ቀማሚ ነኝ፣ እዩልኝ ብሎ ደብዳቤውን ጣለ። በዚህ ጊዜ ነቢዩ ኤልሳ ወደ ንጉሱ ላከ። ወደ እኔ ላከው። በእስራኤል ነቢይ እንዳለ ሰምቷል። ባጭሩ ልቋጭላችሁ፣ ንዕማን ከለምጹ ዳነ። ያቺ ሴት ስሟን እስከ ዛሬ የማናውቀት ያቺ ብላቴና፣ አንደኛ ብላቴናነት ልብ አድርጎ፣ ሁለተኛ በዛ ዘመን አስተሳሰብ ሴትነት፣ ሶስተኛ ምርኮኛነት፣ ቢሮዋ ኩሽና፣ ነገር ግን ዝናዋ እስከ ቤተ መንግስት፣ እስከ ሁለት ቤተ መንግስት የወጣ ሁለት ሀገራትን ያገናኘች፣ የሚያስተዳድራትን ሰው ብድር የከፈለች። አዎ የማይታዩ አገልግሎቶች ለዚህ ዓለም ያስፈልጋሉ። ወገኖቼ ሁሉ ሰው አደባባይን ለምንድን የናፈቀው? የሚታይ አገልግሎት ስለሚፈልግ ነው። ሁሉ ሰው ለፍላፊ ሆኖ ለምን ይመስላችኋል? ሐሳብ የማይሰጥ አውቃለሁ የማይል የኢትዮጵያ መፍትሄ ያለው እኔ አፍ ላይ ነው የማይል ሰው የለም። የሚታዩ አገልግሎቶች የአገር ቁስል ይጨምራሉ። የማይታየው አገልግሎት ግን ፈውስ ያመጣል። ፈውስ ያመጣል። ወገኖቼ የሚታዩ አገልግሎቶችም አስፈላጊ ናቸው። የሚታየው ግን በማይታየው አገልግሎት ካልቆመ እድሜው አጭር ነው። የሚታየው አገልግሎት አስፈላጊ ነው። የሚታየው ግን በማይታየው ላይ ካልተመሰረተ ፈውስ የማያመጣ ነው። አዎ የማይታይ አገልግሎት፣ የሚታይ አገልግሎት ለጥቂት ሰዎች የተሰጠ ነው። ወገኖቼ ለጥቂት ሰዎች የተሰጠ ነው። የማይታየው አገልግሎት ግን ለሕዝብ ሁሉ የተሰጠ ነው። ስለዚህ ዛሬ ስፍራችንን እንድናውቀው ይህን ትምህርት እንማራለን። እግዚአብሔር መንፈስ ቅዱስ ያግዘን። ትንሽ የመሰሉን ድርሻዎች ትልቅ መሆናቸውን ብዙ ዘመን እንዘነጋለን። ወገኖች እንዘነጋለን። ሁላችንም ብንሆን ትልልቅ ስራ ለእግዚአብሔር ብሰራ እንላለን። ትንንሹ ተጠራቅሞ ትልቅ የሚሆነው እግዚአብሔር ትልልቅ ስራዎችን ለጥቂት ሰዎች ነው የሰጠው። ያም ደግሞ በመቶ ዓመታቶች ውስጥ የሚከሰት ነው። ትንንሹ ሲጠራቀም ግን ትልቅ ይሆናል። ስለዚህ ዛሬ የተሰጣችሁ ስራ ምን ይሆን? የሙሴ እናት አገልግሎቷ ከቃለ እግዚአብሔር ጋር ማጥባት ነው። አዎ መድረኩ ጉልበቶቿ ናቸው። ወገኖቼ እያጠባች ማንነቱን ትነግረዋለች። ያንን ባትነግረው ኖሮ ሙሴ የፈርዖን አልጋ ወራሽ ይሆን ነበረ። ነገር ግን ማንነት ከሌለበት አልጋ ወራሽነት፣ ማንነት ያለበት ጭቁንነት ይሻላል። ወገኖቼ ዓለምን ዛሬ እያቃወሰ ያለው የማንነት ቀውስ ነው። ወንዱ ወንድነቱን አልተቀበለም፣ ሴቷ አልተቀበለችም፣ ጥቁሩ አልተቀበለም፣ ነጩ አልተቀበለም። አደንዛዥ እጾችን በዓለም ላይ የወለደው አንዱ ማንነትን መቀበል አለመቻል ነው። በሆናችሁት ነገር እግዚአብሔር ደስታ ይስጣችሁ። ወንድነትን የመረጠ ማን አለ እዚህ ውስጥ? ሴትነትን የመረጠ ማን አለ? ሥላሴ የመረጡላችሁ ክቡር ነው፣ የተባረከ ነው፣ የመጨረሻው ደስታ ነው ወገኖቼ።
ሁኑ የተባልነውን ስንሆን ነው ክብር የምናገኘው። ክብር ያለው በተሰጠን እንጂ በምንፈልገው አይደለም። ወገኖች ክብር ያለው በተሰጠን እንጂ በምንፈልገው አይደለም። አይደለም የማይታይ አገልግሎት። አንድ ጫማ ሰፊ ሰው ነበረ። ጫማ ሰፊ ዛሬ የሚጠጋግን ነው አይደለም? በጥንት ዘመን ግን ጫማ ሰርቶ የሚሰጥ ነው። ይሄ ሰው ሁሉ ጊዜ ምኞቱ በአደባባይ ቆሞ ስለ እግዚአብሔር መስበክ ነው። ይሄ ምኞቱ ሳይሳካ አረጀ። ዘመኑ ገሰገሰ። በጣም ይሰማው ነበረ። አንድ ቀን አንድ የመጽሐፍ ቅዱስ ተማሪ ሊመረቅ ጫማ ሊያሰራ ወደ እሱ ጋር መጣ። እኔ መድረክ ላይ መቆም እንደማልችል ገብቶኛል አለ። ይሄ ልጅ የመጀመሪያ ቀን ስብከቱን የሚያደርስበት ከፊተኛው እሁድ ነው። ስለዚህ ጫማ ሰፊው ምን አደረገ? እኔ መድረክ ላይ መቆም አልችልም፣ እኔ ጫማ ሰራልሃለሁ። የኔን ጫማ አድርገህ ትቆማለህ፣ እኔም አብሬ እቆማለሁ። እስከ ህይወት ዘመን ድረስ እኔ የምሰራውን ጫማ ነው የምታደርገው። ያን ጊዜ አብሬህ ነው የማገለግለው። አዎ ወገኖቼ፣ የሚታይ አገልግሎት አለ፣ የማይታይም አገልግሎት አለ። ይሄ ሰው አብሮ ቆሟል፣ ከሰባኪው ጫማ ጋር አብሮ ቆሟል። አንድ ሰባኪ አደባባይ ላይ ሲቆም ብቻውን አይደለም የቆመው፣ ብዙዎች አብረው ቆመዋል። ለዚህ ነው በነቢዩ በዳዊት ዘመን ዳዊት ወደ ንግስና ከመምጣቱ በፊት አንድ ህግ በእስራኤል ደነገገ። ያ ህግ ለብዙ ዘመናት ሲሰራ ኖረ። የተዋጉ ሰዎችና ስንቅና ትጥቅ የጠበቁ ሰዎች ምርኮውን እኩል እንዲካፈሉ የሚል ነው። እዚያ ጋር ትጥቅና ስንቁን የሚጠብቅ ባይኖር እዛ ጋር ያለው ጨክኖ አይዋጋም። ስለዚህ ደጀንና ተዋጊ እኩል ምርኮ እንዲካፈሉ ህግ ወጣ። ዛሬም በአደባባይ የምናያቸውን ሰዎች ስናደንቅ እነሱን የተንከባከቧቸውን ሰዎችን ማድነቅ አለብን። ዛሬም በአደባባይ ትልልቅ ሰዎችን ስናይ እነርሱን ትልቅ ለማድረግ ስም የለሽ የሆኑትን ሰዎች ማሰብ ይገባናል። የሚታዩ ነገሮች ሁሉ ምስጢራቸው የማይታየው ነው። እግዚአብሔር ይመስገን። ሳይማር ያስተማረን ቤተለም ምንድን ነው የሚባለው? አንድ እንትን ነበር አይደለ? ሳይማር ያስተማረንን የሚደንቅ እኮ ነገር ነው ወገኖቼ። እኛ ተምረን ለማስተማር ፈቃደኛ አይደለንም፣ ስራ ለመለወጥ ነው የምናስበው ወገኖቼ። እነዛ ሰዎች ግን ሳይማሩ የትምህርትን ጥቅም አውቀውት ካስተማሩ ከተማረ ሰው በላይ ናቸው። ከተማረ ሰው በላይ ናቸው። በእግዚአብሔር ኮሌጅ የተማሩ ሰዎች ናቸው። ትልልቅ ሰዎች ናቸው። አዎ ወገኖቼ፣ የሚታየው ዓለም የቆመው በማይታየው ነው። የማይታየው አገልግሎት ለሁሉ የተሰጠ ነው። ወደዛ እንግባ። ዘጸአት ምዕራፍ 7 ቁጥር 16 እንዲህም ትለዋለህ። እግዚአብሔር ለሙሴ ነው የሚናገረው። እንዲህም ትለዋለህ። ማንን ነው? ፈርዖንን። የዕብራውያን አምላክ እግዚአብሔር አይገርማችሁም ወገኖቼ? ለዛ ህዝብ አምላኩ እኔ ነኝ እያለ ነው ፈርዖን። ብገለውም ባድነው ማን ይጠይቀኛል? ባለቤት ያለው ህዝብ ነው። ተቆርቋሪ ያለው ህዝብ ነው። የዕብራውያን አምላክ እግዚአብሔር ይሄ ድምፅ የፈርዖንን ልብ የሚመታ ነው። ከእኔ በላይ የበላይ አለው ወይ? ይሄ ህዝብ ከእኔ ሌላ ገዢ አለው ወይ? ይሄ ህዝብ በሌላ አገላለጽ አምላክ ማለት ገዢ ማለት ስለሆነ የዕብራውያን ገዢ እግዚአብሔር እንዲህ ይላል፣ በምድረ በዳ እንዲያገለግሉኝ ህዝቤን ልቀቅ ብሎ ወደ አንተ ላከኝ። አይደንቅም ወገኖቼ? በምድረ በዳ እንዲያገለግለኝ። ስለዚህ ያ ሁሉ ህዝብ ለምን የተጠራ ነው? ለአገልግሎት የተጠራ ነው። በአደባባይ ላይ የሚታዩት እነ ሙሴ እነ አሮን ሌዋውያን ናቸው። ህዝቡ ሁሉ ግን ለአገልግሎት የተጠራ ነው። እግዚአብሔርን ማምለክም አገልግሎት ነው ወገኖቼ። እግዚአብሔርን ማምለክ፣ ስመ እግዚአብሔር መጥራት አገልግሎት ነው። አገልግሎት ነው። እግዚአብሔር ሆይ እባክህ
በሽተኞችን ፈውስ ብሎ መጸለይ አገልግሎት ነው። እንታቀላችሁ ወገኖቼ አገልግሎት ነው። በዚህ ጸሎት የሚፈወሱ ሰዎች አሉ፣ ግን አታውቋቸው። በዚህ ጸሎት የሚድኑ ሰዎች አሉ፣ ግን አታውቋቸው። አንድ ሰው ስለ በሽተኞች በጣም ይጸልያል። እግዚአብሔር ወይ ባክ ግን ካልጋ ተነስተው የቀኑን ብርሃን ይመልከቱ፣ ካየሩ ይቀላቀሉ። በሰው መካከል ያሉ ብቸኞች ናቸው፣ በቅዝቃዜ የሚያቃስቱ ናቸው። ሲነጋ ለነሱ ጨለማ ነው። እባክን እያለ ይጸልያል። ሁል ጊዜ ጸሎቱ ለበሽተኞች ነው። አንድ ቀን ጎዳና ሲወጣ አንድ ባልቴት እየሮጡ መጡ። ደህና ነው ያንተ ልጅ አሉት። አላወቅኩትማም፣ እንዲህ ያኔ ሆስፒታል ተኝቼ የዳሰስከኝ አንተ አይደለህም? ከዛ በኋላ እኮ ነው የዳንኩት። አላወቅኩትም አለ። ከሄደ በኋላ ገባው፣ ለካ እኔ ስጸልይ እዛ በሽተኞች ይዳሰሳሉ። ለካ እኔ እዚህ በሽተኞችን አድን ስል ሩቅ ሀገር ላይ ሰዎች ከመኝታ ይነሳሉ። የማይታይ አገልግሎት የሚታይ ስራ ይሰራል። ወገኖቼ የማይታይ አገልግሎት የሚታይ ስራ ይሰራል። ህዝቡ ሁሉ ለአገልግሎት ተጠርቷል። ይህ ብቻ አይደለም ወገኖቼ፣ የእግዚአብሔርን ቤት ንዋያተ ቅድሳት የሚሸከሙ አገልጋዮች ነበሩ። የሌዋውያን ስራ የእግዚአብሔር ቤት ዕቃዎችን መሸከም ነው። የሌዋውያን ስራ ለመስዋዕት የሚታረዱትን እንስሳት መግፈፍ፣ ቆሻሻቸውን ደግሞ አውጥቶ ከሰፈሩ ውጭ መጣል ወይም መቅበር ነው። ስናየው በጣም ትንሽ ይመስላል አይደለም? ከትልቁ እግዚአብሔር የተሰጠን ትንሽ ድርሻ የለም ወገኖቼ። አገልግሎትን ትልቅ የሚያደርገው የጸጋው አይነት አይደለም፣ ከእግዚአብሔር መምጣቱ ነው። በመጨረሻው ዘመን ዋጋ የሚከፈለን በጸጋችን አይነት ሳይሆን በተሰጠን በመታመናችን ነው። በአይነቱ አይደለም፣ ለሰባኪ የተለየ ለዛኛው የተለየ አይደለም። በአይነቱ አይደለም፣ በመታመኑ ነው ዋጋ የምንቀበለው። ናታኒም የሚል ስም ሁላችን እናውቃለን አይደለም? እስቲ ዕዝራ 7 ቁጥር 25 ላንብብላችሁ። ደግሞም በካህናቱና በሌዋውያን በመዘምራኑም በበረኞቹም በናታኒምም በዚህ በእግዚአብሔር ቤት በሚሰሩ አገልጋዮች ላይ ነው። ልድገምላችሁ፣ ደግሞም በካህናቱ ቤተ መቅደስ ውስጥ ነው ያለው፣ በሌዋውያኑ አደባባይ ላይ ነው ያሉት፣ በመዘምራኑ ቀጥሎ በበረኞቹ ደግሞ ዘበኞቹ ቀደም ማለት ጠባቂዎች በእግዚአብሔር ቤት እነሱም ዋጋ አላቸው ወገኖቼ። በናታኒም ናታኒም ማለት ጠራጊ ማለት ነው። የእግዚአብሔርን ቤት የሚያጸዱ፣ አቧራውን የሚያነሱ፣ ቆሻሻውን የሚጥሉ፣ የእግዚአብሔር ቤት ንጹሕ እንዲሆን የሚተጉ እነርሱ ናታኒም ይባላሉ። በዚህም በእግዚአብሔር ቤት በሚሰሩ አገልጋዮች ላይ ግብርና ቀረጥ መጠንም እንዳይጣል ብለን እናስታውቃቸዋለን ይላል። የእግዚአብሔር ቤት ግብር እንዳይከፍል በአደባባይ ያወጀው ቆስጠንጢኖስ ነው። ነገር ግን ከቆስጠንጢኖስ 1000 ዓመት ቀደም ብሎ የታውጇል። ናታኒም ጠራጊ መሆን ወገኖቼ፣ በእግዚአብሔር ቤት ጠራጊ መሆንም ወንበር መወልወልም የእግዚአብሔርን ቤት ማጽዳትም አገልግሎት ነው፣ ግን አይታይም ወገኖቼ። የአገልግሎት ክብረቱ ያለው ያዩኛል ብለው የሚሰሩት ላይ አይደለም፣ እግዚአብሔርን እያዩ ማከናወን ነው። አገልግሎት ለእግዚአብሔር ነው። አገልግሎት ለሰው አይደለም። አገልግሎት ለጎሽ አይደለም። እንደውም አገልግሎት ስድብና ነቀፋ ያለው ነው። ስማችሁን የምትወዱ ከሆነ ስሙን ማስከበር አትችሉም። የእሱን ስም በትውልድ ላይ ለማድመቅ የእናንተ ስም ይጠፋል ወገኖቼ። አገልጋይ ለመሆን ስም የለሽ መሆን ያስፈልጋል። አገልጋይ ለመሆን መስቀል ለመሸከም ትከሻን ማስፋት ያስፈልጋል። ምክንያቱም በድንቁርናው የሚገዙት ጮሌዎች አሉ። እናንተ እውቀት ስትገልጡ አይለቋችሁም። ዋሾን ያደናቀፈ እድሜ የለውም። ውሸታም ሰው ውሸት እያወራ ውሸትህን ነው ካላችሁት እስከ እድሜ ልኩ አይለቃችሁም። ፍጹም አይረሳችሁም። ውሸታምን ያደናቀፈ እድሜ የለውም።
አጨልመው አደንቁረው የሚገዙ ስላሉ እውነትን የሚያስተምሩ አይወደዱ። የማይታይ አገልግሎት የማይታዩ አገልግሎቶች ጥቂቶቹን እየጠቀስን ትምህርታችንን ፈጽማለን። ቢያንስ 5 ክፍሎችን እናያለን። የመጀመሪያው በጾምና በጸሎት ማገልገል። የሉቃስ ወንጌል ምዕራፍ 36 ቁጥር 37 ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነብይት ነበረች። እርሷም ከድንግልናዋ ጀምሮ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌትና ቀን እያገለገለች ከመቅደስ አትለይም ነበር። በጾምና በጸሎትም ሌትና ቀን ምን ያለች እያገለገለች እዚህ ጋር በጣም እንድትይዝ ትፈልጋለሁ። በጾምና በጸሎትም ሌትና ቀን እያገለገለች። ጾምና ጸሎትም ምንድነው? አገልግሎት ነው። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበረ። ትንሽ ልግለጽላችሁ። ጌታችን ኢየሱስ ክርስቶስ በስጋ ተገልጾ የብሉይ ኪዳንን ሕግጋት እየፈጸመ ሳለ በአርባ ቀኑ ወደ ቤተ መቅደስ በእቅፍ ወጣ። ወደ ቤተ መቅደስ በእቅፍ የወጣው የብሉይ ኪዳንን ሕግ ለመፈጸም ብቻ አልነበረም፣ ለአረጋውያን ተስፋ ለመስጠት ነው። ስለዚህም በዛ ቤተ መቅደስ ስምዖን አረጋዊን አገኘ። እንደገና በጣም አርጅታ የነበረችቱን ማንን? ሐናን አገኘ። ጌታን ባየች ጊዜ እግዚአብሔርን አመሰገነች። ወገኖቼ ምስጋና ዝማሬ አቀረበች። አቅማቸው ደክሟል፣ ስምዖንም ሐናም፣ ነገር ግን ለዝማሬ በረቱ፣ ለምስጋና በረቱ። እግዚአብሔር ሽምግልናን ያድሳል። እግዚአብሔር ይመስገን። የሽምግልና ዘመን የሥራ ፈትነት ዘመን አይደለም። በጾምና በጸሎት ሕዝብን የምናገለግልበት ዘመን ነው። የሽምግልና ዘመን ተስፋ ቢስ ዘመን አይደለም ወገኖቼ። ለዚህ ነው ጌታ ገና በአርባ ቀኑ ሽማግሌዎችን ለማግኘት ቤተ መቅደስ የወጣው። የሽምግልና ዘመን የብቸኝነት ዘመን ሊሆን ይችላል። ብቸኝነት ግን ከሰው ሳይሆን ከእግዚአብሔር መራቅ ነው። የሽምግልና ዘመን ያሳደግናቸው የወለድናቸው ከኛ የሚርቁበት ሊሆን ይችላል። ሀገርን ግን በምክር የምንወልድበት ነው። ትውልድን ብዙሃንን በምክር የምናሳድግበት ነው። አዎ ወገኖቼ በሀገራችን ሽምግልና አልተከበረም። ሽምግልና የማይገኘው ስላላከበርነው ነው። እግዚአብሔር የሚሰጠው የምናከብረውን ወገኖች የምናከብረውን ነው። እግዚአብሔር የሚሰጠው ወጣቱ ሽማግሌውን ያገኛቸዋል። ጸጉራቸው በሙሉ ጥጥ መስሏል፣ በረዶ መስሏል። አባቴ አላቸው፣ ሊያሽሟጥጣቸው ነው። የጥጥ መዳመጫው መስሪያ ቤት በኩል ነው። አይ ልጄ፣ በዚህ አካሄድ የምትደርስበት አይመስለኝም አሉት ይባላል። ቀዳማዊ ኃይለ ሥላሴም ወጣቶችን ሲመክሩ ምን አሉ? ሽምግልናችንን ያልናቀች ወጣትነታችን የተባረከች ትሁን አሉ። ሽምግልና ላይ የደረስነው ሽምግልናን ስላከበርነው ነው። እግዚአብሔር ሽምግልናን የሚሰጠው ለአክባሪዎቹ ነው ወገኖቼ። ለሚያፍሩበት አይሰጥም፣ ለሚተቹት አይሰጥም፣ ለሚሳደቡት አይሰጥም ወገኖቼ። የማያጠግብ እንጀራ ከምጣዱ ይታወቃል እንደሚባለው እድሜ የሌለው ሰው ይታወቃል፣ ሽበትን ያዋርዳል። እድሜ የሌለው ሰው ያስታውቃል፣ በመኖር የቀደሙትን እናንተ አታውቁም ይላል። ብዙ ትውልድ ሽማግሌዎቹን አታውቁም አለ፣ ሞት ላይ ግን ሞኝ ሆነ፣ ረገፈ እንደ ቅጠል ወገኖቼ። አዎ ጌታ ወደ ቤተ መቅደስ ይወጣው ለሽማግሌዎች ተስፋ ለመሆንም ነው። ይቺ ሐና ብቻዋን የምትኖር ሴት ነች።
ድንግልናዋን ጠብቃ ጋብቻ መሰረተች። ነገር ግን የጋብቻዋ እድሜ ስንት ዓመት ነበር? 7 ዓመት ብቻ ነበር። 84 ዓመት በሙሉ መበለት ወይም ሐዘነተኛ ሆና ኖረችው። ነገር ግን ትዳሯ ሲፈርስ ትልቁ እግዚአብሔር ትዳሯ ሆነ። 84 ዓመት ከእግዚአብሔር ቤተ መቅደስ አትለይም። እኔ ህዝቡን ማገለግለው በጾምና በጸሎት ነው ብላ ተጋች። ጌታ ኢየሱስ ክርስቶስ በስጋ ሲገለጥ ለዚህ አገልግሎቷ ዕውቅና ለመስጠት በቤተ መቅደስ ሄዶ አገኛት። ክብር ምስጋና ለእግዚአብሔር ይሁን። እርሱ በአርአያ ሕፃን ነው የተገናኛት። እሷ ሽማግሌ ነች። የዘላለሙ አባት ደግሞ ሕፃን ሆኖ ነው ያገኘችው። እግዚአብሔር ሽምግልናዋን በዘይት አለመለመው። በጾምና በጸሎትም አገልግላለ። አገልግሎት ወገኖቼ የሚታየው ብቻ አይደለም። አገልግሎት በአደባባይ መሯሯጥ ብቻ አይደለም። ጾምና ጸሎት የማይታይ አገልግሎት ነው። ይሄንን 84 ዓመት በትጋት ፈጸመችው። ጌታ ደግሞ ለዚህ ዕውቅናም ክብርም ማዕረግም ለመስጠት ገና በተወለደ በ40 ቀኑ ወደ ቤተ መቅደስ ወጣ። የዓለሙን አዳኝ ነው ያየችው ወገኖቼ፣ በአይኖቿ ነው ያየችው። እኛ እኮ ገና በእምነት ነው የምናየው። ገና ሰማይ ስንሄድ ነው የምናየው በአይናችን ወገኖቼ። እሷ በአይኖቿ አየችው። የማይታይ አገልግሎት በጌታ ፊት ክቡር ነው። የሚታይ አገልግሎት ላላቸው ለካህናት አልተገለጠም። ጌታ አልተገለጠም ወገኖቼ፣ ለእረኞች ነው የተገለጠው። በቤተ መቅደስ አልተገለጠ፣ አልተወለደም፣ በበረት ነው የተወለደው። አዎ የማይታይ አገልግሎት የተናቀ ሊሆን ይችላል፣ በእግዚአብሔር ፊት ግን ክቡር ነው፣ ክቡር ነው። ሁለተኛ በመስተንግዶ ማገልገል። የማርቆስ ወንጌል ምዕራፍ 1 ቁጥር 29 እስከ 31 እንዲህ ይላል ቃሉ። ወዲያውም ይላል ወዲያውም ከምኩራብ ወጥቶ ከያዕቆብና ከዮሐንስ ጋር ወደ ስምዖንና ወደ እንድርያስ ቤት ገባ። የስምዖንም አማት በንዳድ ታማ ተኝታ ነበር። ስለ እርሷም ወዲያው ነገሩት። ቀርቦም እጇን ይዞ አስነሳት። ንዳዱም ወዲያው ለቀቃትና አገለገለቻቸው። እቺ በሽተኛ ከበሽታ ስትነሳ አማት ነች። እድሜዋ የገፋ ነው። ምክንያቱም ጴጥሮስ ራሱ እድሜ ሄዷል እኮ። እድሜዋ የገፋች ነው። ምናልባት ሻይ ነው ያፈላችሁ፣ እንደ ቡናም ካለ ቡና ነው ያፈላችሁ። ወይም ደግሞ በዛ በረጅም ዘመን የሙያ ልምዷ እንደው ነካ ነካ አድርጋ እንደው አጣፍጣ የሆነ ትንሽ ምግብ ነው ያቀረበችው። እሱ በጌታ ፊት ምንድን ነው? አገልግሎት ነው፣ አገልግሎት ነው። አይደንቃችሁም ወገኖች? ጌታ ወደ ስምዖን ቤት ለምን ሄደ? ስምዖን በትዳሩ ላይ ለአገልግሎት የተጠራ ሰው ነው። ስለዚህ ስምዖን ለአገልግሎት ሲወጣ አማቲቱ ደግሞ ልጇ ብቻዋን እንዳትሆን እዚያ መታ ሊሆን ይችላል። ምናልባትም በእሱ ንዴ ይሆናል ንዳድ የያዛት። እንዴት ቤቱን ጥሎ ይሄዳል? እንዴት ትዳሩን ጥሎ ይሄዳል? በሽምግልና እንዴት ይሆናል? በስተርጅና ዲቁና እንዴት ይሆናል? እያ ምናልባት ተከተክም ይሆናል። ነገር ግን ጌታ ወደ ስምዖን ቤት የተመለሰው የስምዖንን ቤት ለማረጋጋትም ነው። አይደንቅም ወገኖቼ? እናንተም ብቻ ሰው እናንተ የሆነውንም ይንከባከባል። የእግዚአብሔርን ጥሪ አክብራችሁ ስትወጡ እናንተም ብቻ አይደለም እናንተ የተዋችሁትንም ስራችሁን ይሰራላችኋል። ጌታ ገባና ዳሰሳት ከበሽታዋ። ንዳድ ቀላል በሽታ እንዳይመስላችሁ። በንዳድ በሽታ የተያዙ ሰዎች በእኩለ ሌሊት ልብሳቸውን አውልቀው ነው የሚወጡት። እንደ እብድ ንፋስ ፍለጋ ነው የሚወጡት። እንደዚህ አይነት ስቃይ ውስጥ ነው ያለችው ይቺ ሴት። ጌታ ዳሰሳትና ተፈወሰች፣ አገለገለቻቸው። ከዛን ቀን ጀምሮ እኔም ነው ጉልበት ባገኘው ባገለገልኩት እንኳን ጴጥሮስ ትላለች። አዎ ወገኖቼ፣ መስተንግዶ ምንድን ነው? አገልግሎት ነው። ግን አይታይም አይደለ? አንዲት ሰሃን በማጠብ ስራዋን የምትሰራ መንፈሳዊት ሴት ነበረች። ስራዋ የመመገቢያ ሰሃኖችን ማጥራት ነው። ቀላል ስራ እንዳይመስላችሁ ወገኖቼ፣
እሷ በትክክል ካላጸዳችሁ በዛ ሰዓት ላይ የሚበሉ በሙሉ በሽተኛ ነው የሚሆኑት። ስለዚህ እዚያ እማጠቢያው ምንድነው ይባለው? ሳህኑ ፍለፊት አንድ ጥቅስ ለጥፋለች። በዚህ ቦታ ላይ በየቀኑ የተቀደሰ አገልግሎት ይከናወናል። ሳህን ማጠብም ለእግዚአብሔር ክብር ከሆነ እግዚአብሔር ይቀበለዋል። እግዚአብሔር ይመስገን። የምትበሉትን የምትጠጡትን ሁሉ ለእግዚአብሔር ክብር አድርጉት ነው ያለው። ማርቲን ሉተር ኪንግ የነጻነት ትግሉን ሲያደርግ የተናገረው ነገር አለ። መንገድ ለሚያጸዱ ጥቁሮች ከዛሬ ጀምሮ፣ ከዚህ በፊት ነጮችን እየፈራችሁ ነው፣ ከዛሬ ጀምሮ ጎዳናውን ስታጸዱ የእግዚአብሔር መላእክት እንደሚያያችሁ ሆናችሁ አጽዱ፣ እግዚአብሔር ደስ ይሰኛል። ወገኖች፣ ታማኝ ሆኖ መንገድ ማጽዳትም አገልግሎት ነው፣ አገልግሎት ነው። እግዚአብሔር ያስበን። አሜን። ብዙ ስራዎች ነበሩ ግን ስራ የለም ነው ምን ወገኖች? ብዙ ስራዎች አሉ ግን በደስታ አይደለም ምን ከው ነው። በዛም እግዚአብሔር እንደሚከብር አናውቅም ወገኖች። ሶስተኛ በገንዘብ ማገልገል፣ የሉቃስ ወንጌል ምዕራፍ 8 ቁጥር 3 12ቱም ከእርሱ ጋር ነበሩ። ከክፉ መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች። በነገራችን ላይ እስካሁን እያየን ያለው ማንን ነው? ሴቶችን ነው የምናየው። ሐናን አስቧል፣ የስምዖን አማትን አስቡ። አሁን ደግሞ አንዳንድ ሴቶች ህብረት የፈጠሩ ሴቶች ናቸው። ህብረት የፈጠሩበት ዓላማ ደግሞ የጌታን አገልግሎት ለማገዝ ነው። የሚደንቅ ነው። አንዳንድ ሴቶች እነርሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ መግደሎን የሚባል ነው አገሯ፣ በሀገሯ ስም መግደላዊት ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበረ። በጣም የሚደንቅ ነገር ነው ወገኖቼ፣ በጣም የሚገርም ነገር ነው። የሚገርመው ምን መሰላችሁ? መግደላዊት ማርያም ሰባት አጋንንት የወጡላት ነች። አቅሏን ስታ በአደባባይ የምትዞር ሴት ነበረች። ይቺ ሴት ግን ከንጉሥ አዛዥ ሚስት ጋር አብራ ማህበር ውስጥ ገብታለች። ጌታ በትክክል ወደ ህይወታችን ሲሰርጽ የኑሮ ደረጃዎች ይፈርሳሉ። ወገኖቼ የተበላሸ ስም ያላቸውና ዝነኛ ስም ያላቸው አንድ ላይ ጥዋ ይጠጣሉ። እግዚአብሔር ግንብን የሚያፈርስ አምላክ ነው። ልዩነትን የሚያፈርስ አምላክ ነው። በእግዚአብሔር ቤት ውስጥ በእግዚአብሔር መንፈስ ብቻ ነው የምንስተናገደው እንጂ በዓለም ክብራችንና ማዕረጋችን አይደለም፣ አይደለም፣ አይደለም። አንድ ያልተማሩ ሰው ናቸው እና አንድ ሰው ሙተው እኛ አባት እኛ የተከበሩ ሻለቃ በሰማይም ሻለቃ ሆኖ የሚቀጥሉት አሉ። ምንም አይጓደልባቸውም። እሳቸው ለመግለጽ የፈለጉት ነገር ይኖራል፣ ብቻ በሰማይም የምንቀጥለው አማኝ ሆነን ነው። በእግዚአብሔር ቤት ያገናኘን ማዕከሉ ክርስትና ነው። በእግዚአብሔር ቤት ያገናኘን ማዕከሉ የዘላለም ሕይወት ነው። በዛ ብቻ ነው መገናኘት ያለብን። እነዚህ ሴቶች ህብረት ፈጥረው ጌታን በምን ያገለግሉት ነበር? በገንዘባቸው ያገለግሉት ነበረ። ወገኖቼ አገልግሎትንም በገንዘብ መደገፍ ይቻላል። ከአገልጋዮች ጋራም ከቤተ ክርስቲያን ጋራም በገንዘብ መቆም ይቻላል። አገልግሎት ብዙ ነው። የሚታየውን ብቻ ስለምንቆጥር የማይታየውን አገልግሎት አንለውም። እግዚአብሔር ግን አገልግሎት ይለዋል። ክብር ምስጋና ለእርሱ ይሁን። እንደው ትንሽ የምሳሌ ልንገራችሁ። ገንዘባችን በረከት የሚኖረው እግዚአብሔር ሲመለክበት ነው። ለአንድ ድሃ አንስታችሁ እንደ ዛሬ ልጅ በጣም ደግ ነው በእውነት ሰጥቶታል። ደግሞ 50 ዓመት የነገዱ ሰዎች ያላገኙትን በ50 ቀን ልጆቹ የሚያገኙት አግኝተዋል። ደጎች ናቸው። ለለማኝ ጠቅለለው 100 ብር ነው የሚሰጡት። አያለው ከተማ ላይ 50 ብር ነው የሚሰጡት። እናቶቻችን ደግሞ አግኝተው ዝርዝር አለ እሱ 1 ብር በ85 ሳንቲም ይዘረዝራል። እንቢያ የለኝም ነው የሚለው። ለእኔ ቤቴ ሁሉ ከሰጠን ይሰጠናል። በእውነት
ደግነት አለ። ገንዘባቸው ለአንድ ደሃ ስትሰጡት ይደነግጣሉ። አንድ ግዛታችሁ ሆነ ድንግጥ ይላሉ። ገንዘቡንም ያሉ እኛንም ያሉ አንተ እግዚአብሔር አለ አስተዋወስከኝ አልጣልከኝም ለካ ተመስገን ይላል። እናንተ ሄዳችሁ ማን ይመለካል? እግዚአብሔር በእናንተ ገንዘብ እግዚአብሔር ይመለካል። ያንኔን የምትባረኩት ወገኖች፣ ያንኔን የምትባረኩት፣ ያንኔን የምትደሰቱት። በረከት ማለት ወገኖች 10 ብር 100 ብር መሆኑ አይደለም፣ ባለን መደሰቱ ነው። ያን ደስታ ለማግኘት ደግሞ በገንዘባችን የእግዚአብሔር ሥራ ሊሰራበት ያስፈልጋል። በገንዘብ ማገልገል ይገባል ይገባል። አራተኛው በማዕድ ማገልገል የሉቃስ ወንጌል ምዕራፍ 10 ቁጥር 39 እስከ 42 ሲሄዱ እርሱ ወደ አንዲት መንደር ገባ። ሚደንቅ ነው። ጌታ እንኳ የሚቀለው ቤት አላያችሁ? ሲሄዱ መንገድ አቋ ወደዚህ ንግባ ብሎ ገባ ጌታ። አዎ እግዚአብሔር የሚያዘው የሚቀለው ነው ወገኖች። እኛም የምናዘው የሚቀለንን ነው የሚቀለንን ነው። በጉልበታቸው ያረገዙ ሰዎችን በፍጹም በፍጹም አናዛቸውም። እምናዘው ማንን ነው ስንል እምናዘው የሚቀሉንን ሰዎች ነው። እምናዘው የሚቀሉንን ሰዎች ነው እምናዛቸው። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። እግዚአብሔር ይመስገን። ብዙዎቻችን ምን ነው ጌታ እኔ ቤት መጥቶ በተቀበልኩት እንዳለን። ስንት ቀን መጥቶ ይሆናል ወገኖቼ? ጌታ የሚመጣው በድሃ አምሳል በእንግዳ አምሳል ነው የሚመጣው ወገኖቼ። ስንት ቀን መጥቶ መልሰ ነውም ሊሆን ይችላል። ሲሄዱም ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም አንዳንድ ሰው ልቡን ለእግዚአብሔር ሰጥቻ ቤቱ እንግዳ አይሰጥም ወገኖቼ፣ አይሰጥም። የስደት ዘመን ሊመጣ ይችላል ወገኖች። በአደባባይ ቤተክርስቲያን እግዚአብሔርን የማታመልክበት ዘመን ሊመጣ ይችላል። ምእመናን ቤታቸውን ቤተክርስቲያን ማድረግ አለባቸው። ለዚህም መዘጋጀት ያስፈልጋል። ልጆቼ ነፃነት ያጣሉ ምንጣፌ ይረገጣል ብላችሁ የምታስቡ ከሆነ ክርስቲያንነት አይደለም አይደለም ወገኖቼ። ቁርጥ ቀኖች ሊመጡ ይችላሉ ሊመጡ ይችላሉ። አሁን ኢየሱስ ጌታ ነው ማለት እየመጣ እየደረሰ ነው የሚባልበት ጅጅጋ ወርዶ ዛሬ ማለት ይቻላል፣ ሞቃዲሾ ወርዶ ዛሬ ማለት ይቻላል። እየመጣ ነው ወገኖቼ። እንዲህ ያሉ ስብከቶች አዳራሽ ማድመቂያ ናቸው። ዛሬ ዋጋ የሚያስከፍሉበት ቀን እየመጣ ነው። ያን ቀን ያለ ነው ጎበዙ። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ምን ስለበዛባት? አገልግሎቱ ምን ይመስላችኋል? ምግብ ማዘጋጀት እኮ ነው። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን እንድትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም እድልን መርጣለች ከእርሷም አይወሰድባትም አላት። ብዙዎቻችን ማርታን ሁል ጊዜ ጥፋተኛ እናደርጋለን። ጌታ ግን በብዙ አትጨነቂ፣ 12 አይነት ወጥ ለመስራት ነው እሱ ሀሳቡ፣ አንድ በቂ ነው። ከመንገድ ነው የመጣ ነው፣ ከድካም ነው የመጣ ነው። ትንሽ ነገር አስፈላጊ ነው። ከዛ በኋላ ነው መጥተሽ ደግሞ አንቺ ማረፍ በይ ነው። በቤቷ ጌታ እያስተናገዳት ነው። ለመንፈሳዊው ዓለም ማርያሞችም ማርታዎችም ለእግዚአብሔር ያስፈልጋሉ ያስፈልጋሉ ወገኖቼ። ማርታ ወጥ ለመስራት ነው ሽቅብ ቁልቁል የምትለው፣ አገልግሎት ስለበዛባት ባዘነች። ለእግዚአብሔር አገልጋዮች ለእግዚአብሔር ሰዎች ወገኖች ምግብ መስራትም እሱም አገልግሎት ነው። የሱናም ሴትን አስቡ። ኤልሳን እኮ እንጀራን ያቀረበችለት ግን አገልግላለች። በእግዚአብሔር መንግስት በኤልሳ አገልግሎት ውስጥ አብራ ተካፋይ ነች። ኤልያስን ያስተናገደችው የሰራብታዋ መበለት እሷም አገልግላለች ወገኖች። የማይታዩ አገልግሎቶች ኤልያስን ያቺ ሴት 3 ዓመት ከስድስት ወር ባታስጠጋውስ ኖሮ ለኤልሳስ ያቺ ሴት ማረፊያ ትኩስ እንጀራ ባትሰጠውስ ኖሮ። የሚታዩ አገልግሎቶች ትልቅ አገልግሎቶች
ትንንሽ በሚመስሉ አገልግሎቶች ነው የቆሙት። እውቅ ሰዎች፣ የተረሱ ሰዎች ድጋፍ አላቸው። ይህን እግዚአብሔር ያውቀዋል። ይህንን አገልግሎት የሚቆጥረው ጌታ ብቻ ነው። ዮሐንስ 12 ቁጥር 2 ላይ በዚያም ምራት አደረጉለት። ዮሐንስ 12 ቁጥር 2 በዚያም ምራት አደረጉለት። ማርታ ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ከሞት ተነስቶ እኮ ነው። አይደንቅም ወገኖቼ? እንደው ከሞት ተነስቶ ወዳጁን ሁሉ አየ፣ ያለቀሰውም ያላለቀሰው። ምን ነው ቀና ብሎ ባየው የምንለው ማለት ዛሬ እኛ እንደው ሲለቀስ እና መቼም ብዙ መጽናኛዎች አሉን። ዝናቡም ሿ ካለ ሰማዩም አለቀሰለት እንላለን። ሰውም እንደው ሁሉ ሰውም ባውን ሲያፈስ ምን ነው ዛሬ ቀና ብሎ ባየው። የሶማሌን ጦርነት አሸንፈው ሲመለሱ አንድ እናት ወደ ሀረር አካባቢ ነው ወታደሩን አዩና፣ ምን ነው ዛሬ አፈር መስኮት በኖረው እነኛ የሞቱ ባዩት አሉ። አዎ አፈር መስኮት ቢኖረው ብዙ የሚመኙ ሰዎች አሉ። ዛሬ አፈር መስኮት አገኘ በጌታ። አልዓዛር ተነስቶ ከጌታ ጋር ቁጭ ብሎ ነበረ። ማርታም ደግሞ ወንድሟ ሁለት ጊዜ ወንድሟ ናት፣ ሁለት ጊዜ ከሞት ተነስቶ በደስታ ታገለግላለች። ጌታ ያንን በቅዱስ መጽሐፍ ላይ ምን አለው? አገልግሎት፣ አገልግሎት። እግዚአብሔር ይመስገን። አንዳንድ ሰዎች ወንድሞቻቸው፣ እህቶቻቸው፣ ቤተሰቦቻቸው ከበሽታ ከአደጋ ተርፈውላቸው በየዓመቱ ይዘክራሉ። በየዓመቱ ታጥቀው ነው አንድ ቀን ተሰርቶላቸው እድሜ ልካቸውን ይዘክራሉ። ይሄ እኮ ነው የእግዚአብሔር ሰው መሆን ማለት ወገኖቼ፣ ውለታውን አለመርሳት። በዓለም ላይ ትልቅ በደል ሲጥሩ ብዙ ምንዘረዝራቸዋሉ። ትልቅ በደል የእግዚአብሔርን ውለታ መርሳት ነው ወገኖቼ፣ ከምንዘረዝራቸው ኃጢአቶች በላይ ትልቅ በደል የእግዚአብሔርን ውለታ መርሳት ነው። አምስተኛ የመጨረሻው ያገለገሉንን መርዳት፣ ያገለገሉንን መርዳት። ሮሜ 15 ቁጥር 27 አሕዛብ በእነርሱ መንፈሳዊ ነገርን ተካፋዮች ከሆኑ በስጋዊ ነገር ደግሞ ያገለግሏቸው ዘንድ ይገባቸዋልና። አሕዛብ የቆሮንቶስ ወይም የግሪክ አብያተ ክርስቲያናት የሚገለገሉት ደግሞ የኢየሩሳሌም ቤተክርስቲያን። ጳውሎስ የኢየሩሳሌም ቤተክርስቲያን እናት ቤተክርስቲያን ነች። ችግር ላይ ረሃብ ላይ ስለወደቀች የአሕዛብ አብያተ ክርስቲያናትን ገንዘብ መለመን ጀመረ። ይቺ ቤተክርስቲያን መሰረታችን ነች፣ መርዳት አለብን። ለአሕዛብ አብያተ ክርስቲያናት እናት ነች፣ መደገፍ አለብን። በእርግጥም ይቺ ቤተክርስቲያን የኢየሩሳሌም ቤተክርስቲያን የአሕዛብን ክርስትና አልተቀበለችም። ደግሞ የትም ሲዞር መጥቶ አማኝ ነኝ ይላል እንዴ? ብሉይ ኪዳንን ሳይቀበል ግዝረትን ሳይሳተፍ እንዴት ክርስቲያን ሊባል ይችላል ብላ ገፍታቸዋለች። ነገር ግን ጳውሎስ እያለ ያለው ምንድን ነው? መሰረት ነች፣ እናት ነች፣ ምንጭ ነች፣ በመንፈሳዊ ነገር አገልግላችኋለች። ምን ማለት ነው? 12ቱም ሐዋርያት አይሁዳውያን ናቸው። ሙሉ መጽሐፍ ቅዱስ የተጻፈ በአይሁዳውያን አገልግላለች። ስለዚህም በመንፈስ ላገለገሉን በስጋ ማገልገል በገንዘብ ማገልገል ነው፣ ትንሽ ነው። የዘላለሙን ለሰጡ የሚያልፈውን መስጠት ትንሽ ነው። አዎ ያገለገሉንን መርዳት አለብን። አገልጋዮች ሊሆኑ ይችላሉ፣ መርዳት አለብን። ይሄ ብቻ አይደለም ደግሞ ወገኖቼ፣ እናንተ ገና ሕፃን ሆናችሁ እርሳስ ገዝተው ትምህርታችሁ እንድትማሩ በርታ ላሏችሁ ሰዎች ዛሬ አስባችሁ መክፈል አለባችሁ። እግዚአብሔር ዘመን የሚሰጠን ዕዳ እንድንከፍል ነው ወገኖቼ፣ ዕዳ እንድንከፍል ነው። ሞትን ሞት የሚያደርገው ከነ ዕዳ መሞት ነው ወገኖቼ። ዕዳዎቻችንን ማቅለል አለብን። በልጅነታችን መልካም የተመኙልን አሉ፣ እነሱን ዛሬ ማስታወስ አለብን። ያገለገሉን ማገልገል አለብን። ወደ እግዚአብሔር ቤት ያመጡንን፣ በእግዚአብሔር ቤት የተከሉንን፣ በመንፈሳዊው ነገር ያገለገሉንን እኛ ደግሞ በስጋ ማገልገል ይገባናል። ይህን ካነሳው ዘንድ እናንተ ሕፃን ሆናችሁ እጃችሁ ተይዞ ገና ትምህርት ቤት ስትሄዱ እዛች ድንጋይ ላይ ተቀምጠው የሚለምኑ ሰዎች አድጋችሁ ተመርቃችሁ ትዳር ይዛችሁ ልጅ ወልዳችሁ የልጅ ልጅ አይታችሁ እዛ ድንጋይ ላይ ያሉት ምን አይነት አይን ነው ወገኖቼ? ሰውን 40 ዓመት የሚመለከት አድራሻ የማያስለውጥ። አዎ ወገኖቼ እነዚያን
ከልጅነታችሁ ጀምሮ የድንጋ አድራሻ ያለውጡትን ሰዎች ማገልገል አለባችሁ። እግዚአብሔር መንፈስ ቅዱስ ያግዘን። አዎ የማይታየው አገልግሎት ትልቅ ነው። የማይታየው አገልግሎት ለሚታየው መሰረት ነው። የማይታየውን አገልግሎት ዋጋ የሚከፍለው እግዚአብሔር ነው። የማይታየው አገልግሎት ትንሽ ይመስላል፣ በእግዚአብሔር መንግስት ግን ትንሽ ድርሻ የለም። ከትልቁ እግዚአብሔር የሚገኝ ትንሽ ትዕዛዝ የለም። ስለዚህም በተሰጠን በተሰማራንበት በሚቀለን ዛሬም ስናደርገው በሚያስደስተን ነገር እሱን ለእግዚአብሔር ክብር እናድርገው። ዋጋችን በሰማይ ትልቅ ነው። ልዑል አምላክ ዘመናችሁን ይባርክ። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን ስለሰጠህን ጊዜ፣ ስለበጎ በረከት ሁሉ። ምስጋና በሰማይ ምስጋና በምድር ለአንተ ይሁን። አቤቱ ጌታ ሆይ የሰጠህንን አገልግሎቶች ብዙ የረሳናቸውን አገልግሎትም ያልመሰኑን ነገሮች ዛሬ ስላስታወስከን ተመስገን። በእነዚህ ነገሮች ደግሞ ጌታ እንተጋ ዘንድ ደግሞ ጸጋህን አብዛልን። ሁሉንም የምትይዝ ጌታ ሁሉ በተሰማራበት በቅንነት አንተን በማየት በቅዱስ ፍርሃት እንዲያገለግል የማገልገል መንፈስን ለሕዝብ ለትውልድ ስጥልን። መድኃኒትህን እዘዝ። አገራችን ኢትዮጵያን በምህረት አስብ። ለዓለም ሁሉ የምህረት ፊትህን መልስልን። አቤቱ ስትመጣ እንደዚሁ አግኘን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተው ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን።